I'm going to go to the house. I'm not touching. Thank you.
ያለ ማረግ ደወዬ ማረግ ደወዬ ልጄ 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 ዘቢታ ቆንቆ እንደግበል ልጄ ለድጋሚ ዘቢት ቆንቆ ልጄ አልተልበት ብለ አልተልበት ብለ ልጄ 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 ታባቱን ዲሞቱ በልጄ ልጄ በከታይና አልኩት ልጄ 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 ናጣውት ልጄ ናጣውት ልጄ ናስበላውት ልጄ ወጥቼ ይቀርብኝ ስባላ መልከስ ምን ነው ለምን ብኖር ተሰሙ ወይ ናስበላው ልጄ ናስበላው ናስበላው ልጄ ናስበላው ዛሬ ነው እንትን ሁሉን ያልቀ ነበር የሆነ ምንድነው የሚባለ ዛሬ ነው ያልቀ ሲል አቅደው ባን ነው የመጡት ለይት አቅደው ነው የመጡት እና ማናቸው ፖሊሶቹ አይተከልም ፖሊሶቹ ናቸው ያሉት የፖሊስ ልብስ የለበሱ ያቺ ቆይና ሳይሽ ይዩና ሳይሽ ጣት ለይት ያጠቁና ይቱ ጋር ነው ያጠቋቹ በክሲያን ውስጥ ቢታክሲያን ካስተ ፓስለት አንዱ ልጅ ያን ያፍታም ግቢ ያለ አይደለ እንዴ የሾለው እዛ እንደዚህ ሲጋ በትዝ ይወጣ እንዴ ሲዘል ሆላ ሞተ ተበረ ይታደል ይሞተ ሰው አለ ከእናንተ ውስጥ 15 ሰው ነው ያለው ለቀን ያልመጡት እኮ እንደምናሸንፋቸው ያውቃሉ ማን በጨለማ ነው የመጡት እነሱ 77 ተወራረነ ስን ልክ ስን ማን እንዳለ ዘግቶታል በዚህ ዘግቶታል በዛም ዘግቶታል ከሳር ቤት ነው እንደዚህ ሲል እንዳለ ዘግቷል ስንል እነሱም እኮ ፋርተው ነበረ አላባዲን ጃንስ ቴዎሎጂካል ቋንቋን ዲ አርገን ማታስላንዱ ንቀበሉ እኛ እና ማጣጥቶ ነው መግደል እኮ ነው እንጂ በታውት መስር ከፈለጉ በቀን ማይመጡ በቀን ቢመጡ እኮ ይዋራ ነበር ግን እነዚህ በጨለማ ነው አስላንት ወዲያ ሁላችን ጎድበን ነበር አይደለ እና አንድ መኪና መጡ ዝም ነው አንድ ጊዜ አስደንግጦን ሀውዱ በቃ ዛሬ ግን በጣም በዙ ምን ታወሩ ሳቡቷለ ነው ወሰዱት ማለት ነው ያንን በሳቡ ዳለ ካተሉ አካተሉ ፖሊስ ማን ያቀጠለ ፖሊሶች ብዙ እናቶች ተጎዱ በስማ ተመቱ ተጎዱ ተጎዱ እንትኑ አስለቃሱስ በጣም ለምድ ነበር ቦታ የታሰበው ለተከስተ ፍዚያ ነረ ነው ካፍትረኛ ምናምን ነው ነበር ባቄላ የሚባለው ሰው ይያርጋል አበበ ባቄላ ምናምን እሱ ካፍት ሲያርግ ነበር ካፍት ሲያበላ ነበር አበበ ባቄላ ሳይሆን ሌላ ባቄላ ማለት እሱ የሆነ ጓደኛው ያወራናል እቺ ቦታ እኮ ከባድ ናት ወደፊት ግን ታወት ይሰፍርባታል አለ ከሞትም ታስተውሳለ ይላል ለክሱ መጣውንም ታተከለበት ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን